እንቅልፍ ባይኑ ከዞረ አራት ዓመት ተኩል እንደሆነው የሚነገረው አቶ ቁምላቸው አሰፋ ጉዳዩ እንግዳ ነገር በመሆኑ የጤና እክል እየፈጠረበት ቢገኝም ለረጅም ጊዜ እንቅልፍ ያለመተኛትን የዓለም ክብረ ወሰን የመስበር እድል እንዳለው ገልጿል በደቡብ ብሔር ብሔረሰቦችና ህዝቦች ግልል ዳውሮ ዞን ኢስራ ወረዳ ነዋሪ የሆነው አቶ ቁምላቸው አሰፋ ለአዲስ ዘመን እንደገለጸው ከሆነ ከሚያዚ 18 ቀን 208 ዓ ም ጀምሮ በተፈጠረ አጋጣሚ እንቅልፍ መተኛት አልቻለም የእንቅልፍ ጦት ቢኖርበትም በምሽት መኝታው ላይ አረፍ ለማለት ሲፈልግ ግን የሰውነቱ ሙቀት እንደሚጨምርና ጎኑን ውጋት እንደሚሰማው ይናገራል እንግዳ ጉዳዩ ችግር እየፈጠረበት ቢሆንም ግን ለረጅም ጊዜ ያለ እንቅልፍ የመቆየትን የዓለምን ክብረ ወሰን ለመስበር አቅዷል ለጉዳዩ መፍትሄ ለማምጣት ከዘመናዊ ህክምና እስከ ባህላዊ ህክምና እንዲሁም ሃይማኖታዊ መፍትሄዎችን መሞከሩን የሚገልጸው አቶ ቁምላቸው ይሁንና እስካሁን ድረስ እንቅልፍ ማግኘት አለመቻሉን ተናግሯል በተለያዩ ህክምና ተቋማት በሚሄድበት ወቅት ለጊዜያዊ መፍትሄነት የእንቅልፍ መድኃኒት ቢሰጡትም መድኃኒቶቹ ግን እንቅልፍን ሊመልሱለት አልቻሉም የጉዳዩ እንግዳ መሆንና የጤና እክል መፍጠሩ እያሳሰበው መሆኑንም ያስረዳል በዚህም ምክንያት በመጀመሪያዎቹ የእንቅልፍ ጦት ወራት ለጭንቀት መጋለጡን ራሱንም ለማጥፋት ጭምር ሙከራ አድርጓል ይሁንና ከተለያዩ ባለሙያዎች የእንቅልፍ ጦት በራሱ ችግር አለመሆኑን ምክር ስለተሰጠው ጉዳዩን አምኖ በመቀበል ህይወቱን መቀጠሉን ተናግሯል አብዛኛውን ምሽት የእጅ ስልኩን በመነካካትና ቴሌቪዥን በማየት እንዲሁም የተለያዩ ተግባራትን በመፈጸም እንደሚያሳልፍ የተናገረው አቶ እንቅልፍ ባያገኝም የዕለት ተዕለት ስራውን በሰላም ከማከናወን እንዳላገደው ገልጿል አቶ ቁምላቸው በ208 ዓ ም ላይ በተዘጋጀ የባህል ፌስቲቫል ላይ የባህል ቡድን በመምራት አሸናፊ እንደነበር ገልጾ በጊዜው የባህል ቡድኑ አባላት መኝታ ክፍል ሲይዙ እርሱም አንድ ክፍል ውስጥ እንቅልፍ መተኛቱን አስታውሷል በጊዜው ግን አንድ ወጣት አልጋ ባለማግኘቱ የአካባቢው ባህልና ቱሪዝም ቢሮ ኃላፊ ወደ እርሱ ደውሎ አልጋ ያላገኘ ወጣት መኖሩን ገልጾ አብሮት እንዲያድር እንዲተባበረው ይጠይቃል እሽታውን የገለጸው አቶ ወጣቱን ተቀብሎ አብሮ ቢተኛም እንቅልፍ ግል ሊወስዱ አልቻልም በዚያን ቀን ከሰው ጋር መተኛቱ እንቅልፍ ሊወስደው እንዳልቻለ ያሰበው አቶ ቁምላቸው በሌሎች ቀናት በቤቱም ብቻውን ለመተኛት ቢሞክርም እንቅልፍ ሊወስደው እንዳልቻለ ነው የሚናገረው ጉዳዩን በቅርበት የሚያውቁት የወላይታ ሶዶ ዩኒቨርሲቲ ተርጫ ካምፓስ የጤና ሳይንስ መምህሩ አቶ ብሸት ጌታቸው እንደገለጹት የግለሰቡን የእንቅልፍ ችግር ለማስወገድ ሲባል በተለያዩ ጊዜያት የእንቅልፍ መድኃኒት እንዲወስድ ተደርጓል ጉዳዩ የስነ ልቦና ችግር ወይንም የሱስ ሊሆን እንደሚችል ቢገመትም አቶ ቁምላቸው ግን ጭንቀትም ሆነ ሱስ እንደሌለበት ገልጾ በተለያዩ ሆስፒታሎች መፍትሄ ፍለጋ ዙሯል። ይሁንና ለአራት አመት ተኩል እንቅልፍ ሳያገኝ መኖሩ የባሰ የጤና ችግር ሳያመጣበት ወደ ውጭ ሀገር ሄዶ ቢታይ ለውጥ ሊመጣ ይችላል ተብሏል በዳውሮ ዞን ኢስራ ወረዳ ኢንተርፕራይዝ ና ኢንዱስትሪ ጽህፈት ቤት ኃላፊው እንዲሁም የአቶ ቁምላቸው የቅርብ ጓደኛ አቶ ባደግ ወንድሙም በበኩሉ እንዲህ ይላል የጓደኛው እንቅልፍጦት ጉዳይ ለማየት አብሮት ሁለትና ሶስት ቀናት እንደተኛ ገልጿል ይሁንና አብሮ በሚያድሩበት ጊዜ እስከ ሌሊቱ ስምንትና ዘጠኝ ሰዓት ከቆዩ በኋላ እሱ እንቅልፉ መጥቶ ሲተኛ አቶ ቁምላቸው ግን እንቅልፍ መተኛት እንደማይችል ተናግሯል እኔም በተደጋጋሚ ቀስቅሶኝ አብሬው እንድቆይ ሲጠይቀኝ ነበር ሲልም እማኝነቱን ይገልጻል አቶ ባደግ እንደገለጸው ከሆነ የአቶ ቁምላቸው የእንቅልፍ በተለይ ምሽት ላይ የጤና ችግር እያስከተለበት በመሆኑ የተሻለ ህክምናና የህክምና ባለሙያዎች እንዲያዩት ጥረት መደረግ አለበት ባይ ነው በተጨማሪም ችግሮችን ለመልካም አጋጣሚ በመጠቀም አስፈላጊ በመሆኑ አቶ ቁምላቸው ለረጅም ጊዜ እንቅልፍ ባለመተኛት በሚል ዘርፍ የጊነስ ወርልድ የዓለምን ክብረ ወሰን የመስበር ትልቅ እድል አለው ተብሏል በዚህም ራሱን ብቻ ሳይሆን ኢትዮጵያንም የማስተዋወቅ እድሉ ሰፊ በመሆኑ ድጋፍ ሊደረግለት ይገባል ለረጅም ጊዜ እንቅልፍ ያለመተኛት የዓለም ክብረ ወሰን የተያዘው በአሜሪካዊው ጋርዲ ጋርነር ሲሆን 11 ቀን ከ25 ደቂቃ ያለ እንቅልፍ በመቆየት ከ56 ዓመት በፊት ክብረ ወሰኑን ይሷል አዲስ ዘመን ጋዜጣ ናሐሴ 30 ቀን 2012 ትም